عيد مبارك عيد مبارك عيد مبارك. أعوذ بالله من الشيطان الرجيم. تنافاكيون يا رمضان ور بمشنيت يئيد الفطر بعل لاي تغنايتنا من الهدى والفرقان لنفساتكم سنكن يميقاطروبت لسغاچوم دغمو ارس برس يميدغاغفوبت بعيد ليو چوات مركز يلمات تمرتنا يبغوا ادراغوت مابر እንዲሁም ነሲሃ የበጎ አድራጎትና ለማ ድርጅት ባህር ዳር ቅርንጫፍ ላንዳች በጎ አላማ ተፋጠዋል። በአፍሪካ የመጀመሪያው መስጂድ ማን ይባላል? ኦኬ ያለው ካይራ ላይ ያለው የግብጹ መስጂድ መሰለኝ። ጥያቄያችን አልመለስከው። በመስኪኖች የህይወት ገጽ ልባቸው የተነኩት እኒ ማህበራት ከፈጣሪያቸው ጋር የሚያወዳጃቸውን ዘካ ሊፈጽሙና ሊያስፈጽሙ ቆርጠው ተነስተዋል። لا تنظروا الى من فوقك الى من فوقكم يلالو كنانته በላይ ያሉትን ሰዎች አትመልከቱ ولكن انظروا الى من اسفل منكم يلالو كنانته በታች ያሉትን ሰዎችን ተመልከቱ ይላሉ። ጾም 6000 ቴምር ኮምፒውተር ጨዋታው ደርቷል። ወደ ጨዋታው ግብ ለመድረስም መነሳት ሞደቁ ቀጥሏል። 18 ያልክ እንዴት አርጋስ ሆ እኔ ሙራድ አላግዘር ነው። የፍጥራ ሰዓት ደርሷል ምግቡ ቀርቧል። ከዛ አጋጣሚ እንጀራ ረሳል። ወንዶ ነው ነበር ሼክ መሐመድ ሳኒ ሀቢብ ወይም ሀጂ መሐመድ ሳኒ ሀቢብ በትክክል ተመልሷል። አሁን የሚናፍቁት ጥይት ደረሰ። መንታይ ነው ስም አሸናፊዎችም ተለዩ። በለቱ ውድድር መሰረት 18500 ቴምር በመሰብሰብ የልባቸውን መሻት ለምስኪኖች በመለገስ ተፈጽሟል። ይሁን ያላችሁ አይደንም ያላችሁ አሜን። ኢድ ሙባረክ ኢድ ሙባረክ ኢድ ሙባረክ። ይህ ለብረት ሰብለው ጥሚ ተጋው አማራ ሚዲያ ኮርፖሬሽን ስለሆነ تقبل الله منا ومنكم عيد مبارك علينا وعليكم صمنا أياما أحلى الأيام.